ሰላም መሐመድ ነኝ ከወርድ ፕሮግራሚንግ ሴንተር። ዛሬ ይዤላችሁ የመጣሁት ማይክሮሶፍት ፓወርፖይንት 2016 ነው። በዚህም በተከታታይ ትምህርት በሌክቸር 4 ላይ እንገኛለን። ለቻናላችን አዲስ ካናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮ ለሌሎች እንዲደርስ ሼር ማድረግዎን አይርሱ። ቀጥታ ወደ ትምህርቱ አብራችሁ ፓወርፖይንት እንግዲህ ለጀማሪዎች በሌክቸር 4 ላይ እንገኛለን። በባለፈው ቪዲዮ ላይ በሆም ታብ የሚገኙትን እንደዚሁም ፓራግራፍ የሚሉትን ነገሮች አይተናል። ድሮይንግ የሚሉትን እንዴት ነው ፒክቸር ኢንሰርት የምናደርገው የሚሉትን ነገሮችን አይተናል። በተጨማሪም ደግሞ ወደ ቴክስቶቹን ወደ ሼፕ ወይም ወደ ስማርት አርት ሊሆን ይችላል ወደ ተለያየ ሼፖች እንዴት ነው ፕሪፔር የምናደርገው የሚሉትን አይተናል። ዛሬ ደግሞ ወደ ኢንሰርት ታብ ላይ እንገባለን። ኢንሰርት ላይ የሚሉትን ነገሮች ቴብል እንዴት ነው እናስገባው የሚሉትን እንመለከታለን። ወደ ኢንሰርት ፔጅ ከመግባት በፊት ግን እዚህ ጋር ሆም ፔጅ ላይ ወደ መጨረሻዎች አካባቢ እነዚህ ነገሮች አላየናቸውም። እነዚህ ነገሮች ቀጥታ በማየት ወደ ኢንሰርት ታብ የምንሄድ ይሆናል ማለት ነው። ቀጥታ ወደ መጀመሪያው ወደ ስንሄድ ኤዲቲንግ የሚለውን ነገር ስንመለከት ኤዲቲንግ ላይ ሶስት ነገሮችን እንመለከታለን። የመጀመሪያው ፋይንድ ነው። ፋይንድ የምንለው የምንፈልገው ወርድ መፈለግ ነው። ከነዚህ ከተጻፉት ዶክመንቶችን የምንፈልገውን ወርድ ፋይንድ ማድረግ ወይም ሰርች ማድረግ ማለት ነው። ፎር ኤግዛምፕል እዚህ ጋር ክሊክ እናደርግና የምትፈልጉትን ነገር ትጽፋላችሁ ማለት ነው። ለምሳሌ ፓይተን ልበል። ፓይተን ብዬ የሆነ ወርድ ብፈልግ ፓይተንን ፋይንድ ኔክስት ብሎ ይችላል። ክሊክ እናደርጋለን። አይወት ቤተሰቦች እዚህ ጋር ፓይተን የሚለውን ሰሌክት አድርጎልኛል ማለት ነው። ስለዚህ እናንተ የምትፈልጉትን ወርድ ነው ሰሌክት የሚያደርግልን ወይም ሰርች የሚያደርግልን ማለት ነው። ይሄኛውን ኤዲት ማድረግ ብንፈልግ እዚህ ጋር መተን ሌላ ስም መቀየር የምንችል ይሆናል ማለት ነው። ስለዚህ በቀላሉ ፋይንድ ማለት የሆነን ወርድ ካለው ወይም ከዚህ ጋር ከተጻፉ ጽሁፎች መፈለግ ወይም ፋይንድ ማድረግ ነው ማለት ነው። ስንጨርስ ክሎዝ ማድረግ እንችላለን። እንደዚሁም ሌላ ፓይተንም ካለ እንደምታዩት እዚህ ጋር ሁለት ፓይተን አለ። የመጀመሪያው ሁለተኛው ደግሞ እዚህ ጋር አሁንም ፋይንድ ኔክስት ብንል እዚህ ጋር ፓይተን አለ። ፓይተን የተባለ ማንኛውም ወርድ በዶክመንታችን ውስጥ ያለውን ነገር ነው ፋይንድ የሚያደርግልን ማለት ነው። ስንጨርስ ክሎዝ እናደርገዋለን ማለት ነው። ሌላኛው ሪፕሌስ ነው። ሪፕሌስ የምንለው በሆነ ወርድን የሆነ ነገር መቀየር ማለት ነው። ፎር ኤግዛምፕል ይሄኛው ፓይተን የሚለውን ወርድ በሌላ ወይም ወደ ጃቫ ሊሆን ይችላል ወደ ተለያዩ ወርዶች መቀየር ብንችል መቀየር የምንችልበት ሪፕሌስ ነው ማለት ነው። ይሄ ሪፕሌስ በዋናነት በጣም እናንተ 100 ፔጅ ሊሆን ይችላል እንደዚሁም በጣም ብዙ ወይም እስከ 200 ፔጆች ያሉ ቢኖሩ ፓይተን የሚለውን ሄደን መቀየር አይጠበቅብንም ማለት ነው። በአንዴ አውቶማቲካሊ ሪፕሌስ በማለት 200 ፔጅ ብቻ ወደ ጃቫ እንዲቀይር ያደርግልናል ማለት ነው። ስለዚህ ይሄኛው ጠቀሜታው አንደኛ ታይም ይቆጥባል ማለት ነው። ይሄን ፓይተን የሚለውን ወደ ጃቫ ከምንቀይር እዚህ ጋር አንዴ ሪፕሌስ አድርገው ሁሉንም ሪፕሌስ እንዳደረግልን የሚያደርግ ከሆነ ሪፕሌስ እንለዋለን ማለት ነው። ክሊክ እናደርጋለን። ግን ፋይንድ ዋት የሚል መጣለን። እዚህ ጋር ምንድነው ሪፕሌስ የሚደረገው ወርዱ ይሄኛውን እንጽፋለን። ለምሳሌ እዚህ ጋር ፓይተን ከሆነ ፓይተን ብዬ እጽፋለሁ ማለት ነው። ፓይተን እዚህ ጋር ደግሞ ፓይተን የሚለው በምንድነው ሪፕሌስ የሚሆንልን? በጃቫ ነው፣ በተለያየ ወርዶች ነው፣ በተለያየ ነገሮችን እነዛን ነገሮች እንደምትፈልጉት ሪፕሌስ የሚደረገውን ወርድ እዚህ ጋር እናስቀምጣለን ማለት ነው። ጃቫ ለምሳሌ ብል ጃቫ ብዬ ሪፕሌስ ልበለው። ይሄኛው ሪፕሌስ ልበለው። ሪፕሌስ ኦኬ እንበለው ማለት ነው። ስንጨርስ ክሎዝ እናደርጋለን። ወደ ቤተሰቦች እዚህ ጋር ፓይተን የነበረ ወደ ምን ተቀየረ? ወደ ጃቫ ተቀይሯል ማለት ነው። ስለዚህ እንደዚህ አይነት ነገሮችን አውቶማቲካሊ እዚህ ጋር ኢንትሮዳክሽን ቱ ፓይተን ነበር፣ አሁን ደግሞ ወደ ጃቫ ተቀይሯል ማለት ነው። ስለዚህ ይሄኛው ሪፕሌስ የምትፈልጉትን ወርድ በሆነ ወርድ ሪፕሌስ ማድረግ ነው። በጣም አስፈላጊ ነው። በሆነ ወርድ ብትሳሳቱ 500 ፔጅ እየሄዳችሁ ኤዲት ማድረግ አይጠበቅባችሁም። በአንድ ሪፕሌስ በማለት እንደዚህ ነገር ማስተካከል ትችላላችሁ። ሌላኛው ሰሌክት ነው። ሰሌክት ማለት የምንፈልግበት ቦታ ሰሌክት እንዲያደርግልን ነው። ለምሳሌ የመጀመሪያው ላይ የምትፈልጉትን ቦታ ሰሌክት እንዲያደርግላችሁ ነው።
ለምሳሌ ሰሌክት ኦል ባረገው ይሄኛው ሰሌክት ኦል አድርጎልኛል። ሌላኛው ደግሞ ሰሌክት ኦብጀክት ነው። ሰሌክት ኦብጀክት የሚለው ለምሳሌ ፒክቸር እንደዚህ አይነት ነገሮችን ሰሌክት ማድረግ ብትፈልጉ ሰሌክት ኦብጀክት የሚለውን ክሊክ በማድረግ ኦብጀክቶችን ብቻ ነው ሰሌክት የሚያደርግልን ማለት ነው። አይሁት ስለዚህ እናንተ ክሊክ በማድረግ ሰሌክት ኦብጀክት ብትሉት ኦብጀክት ወይም ፒክቸር ያለበትን ብቻ ነው ሰሌክት የሚያደርግልን ማለት ነው። ስለዚህ እነዚህ ነገሮች በዚህ እዋቸው ማለት ነው። ሌላኛው ወደ ኢንሰርት ስንገባ በኢንሰርት ላይ የምንመለከተው የመጀመሪያው ስላይድ ነው። ስላይድ እንግዲህ ሌላ ስላይድ መጨመር የምንፈልግ ከሆነ ይሄኛውን ክሊክ ማድረግ እንችላለን። ሌላኛው እዚህ ጋር ሆም ላይ በመሄድ እቺኛት ኒው ስላይድ የምትላለች ሆም ፔጅ ላይ የሚችል ነገር ታገኙታላችሁ። ሁለተኛው ደግሞ ኢንሰርት ፔጅ ላይ እቺ ኒው ስላይድ የሚለው ነገር ታገኙታላችሁ ማለት ነው። ስለዚህ ክሊክ በማድረግ የምትፈልጉትን ስላይድ አድ ማድረግ ትችላላችሁ ወይ መጨመር ትችላላችሁ። ፎር ኤግዛምፕል በዚህ ስላይድ ቢጨምር ነው መጀመሪያው ይሄ ነበር አዲስ ስላይድ የጨመርኩት በዛ አይነት ስላይድ መጨመር ትችላላችሁ። እናንተ ብዙ ሃንድአውት ፕሪፔር የምታደርጉ ከሆነ ኒው ስላይድ እየጨመራችሁ ይሄኛውን ክሊክ በማድረግ ስላይዶችን በምትፈልጉት ኢንሰርት ማድረግ ትችላላችሁ ማለት ነው። ቴብል በሁለተኛ የምንመለከተው ከኢንሰርት ታቦች ቴብል ነው። ቴብል እንግዲህ እዚህ ጋር ቴብሎች ነገሮች ወይም ቴብል ነክ የሚሰሩ ነገር ካሉ እዚህ ጋር ፓወርፖይንት ላይ ቴብል መጨመር እንችላለን። ክሊክ በማድረግ የምትፈልጉትን ያህል ቴብል ማስቀመጥ ትችላላችሁ። ሰዎች እንደዛጋችሁ ኢቭን ቴብል ራሱ ወደ ተለያየ ከለር ኤዲት ማድረግ ትችላላችሁ። ሰሌክት ታደርጉና ቴብሉን ከዛ ዲዛይን በመግባት ዲዛይን የሚል ኦፕሽን ይመጣልናል። ከዛ እቺኛቱን ክሊክ በማድረግ እንደምታዩት ቤተሰቦች በተለያየ ከለር አለ። እናንተ እንደምትፈልጉት ከለር መጠቀም ትችላላችሁ ወይም በጣም አሪፍ ከለሮች አሉ እነሱን ፕሪፔር የምታደርጉ ይሆናል ማለት ነው። እዚህ ጋር እንጽፋለን ፎር ኤግዛምፕል ፈርስት ኔም ላስት ኔም ያላችሁ እንደዚህ አይነት ነገሮች የሚጻፉ ጽሁፎች ካላችሁ እናንተ ጽሁፉን ፕሪፔር ማድረግ ትችላላችሁ። ሌላኛው እዚህ ጋር ከኢንሰርት ላይ የምንመለከተው ድሮ ማድረግ ትችላላችሁ። ልክ ፓወርፖይንት ላይ ወርድ ላይ እንዳየነው ድሮ ማድረግ ትችላላችሁ። ሁለተኛ ደግሞ ከኤግዚል ማምጣትም ትችላላችሁ። ድሮ የምታደርጉት እንደዚህ እንደምታዩት ይሄኛው በዛ አይነት ነገር ድሮ ማድረግ ትችላላችሁ። ይሄኛው እናንተ ሞር ዲቴል እውበት። ሌላኛው ፒክቸር ነው። ፒክቸር ማለት የምንፈልግበት ቦታ ፒክቸር ኢንሰርት ማድረግ ነው። ስለኛውን ክሊክ በማድረግ ወደ ኮምፒውተራችን ነው ይዞን የሚሄደው። ከኮምፒውተራችን የምንፈልገውን ፒክቸር ሰሌክት በማድረግ ማምጣት እንችላለን ወይም መጠቀም እንችላለን ማለት ነው። ስለኛውን የምትፈልጉትን ክሊክ አደረጋችሁ በኋላ ሰሌክት በማድረግ ኢንሰርት ማድረግ ትችላላችሁ ማለት ነው። ሶ ይሄኛው ፒክቸር በዛ አይነት ኢንሰርት ማድረግ ትችላላችሁ ማለት ነው። ሌላኛው እዚህ ጋር የምንመለከተው ከኦንላይን ከኢንተርኔት ካላችሁ ከኦንላይንም ፒክቸሮችንም መጠቀም ትችላላችሁ ወይም ኢንሰርት ማድረግ ትችላላችሁ። ለምሳሌ ይሄኛውን ክሊክ እናደርጋለን። ክሊክ ካደረግን በኋላ ወደ ኢንተርኔት ነው ይዞ የሚሄደው። ወደ የምንፈልገውን ቦታ ሰርች እናደርጋለን። ሰርች ካደረግን በኋላ ወደ የምንፈልገው ይዞ ይሄዳል ማለት ነው። ፎር ኤግዛምፕል እዚህ ጋር ቢንግ ኢሜጅ ሰርች የሚያደርግ እንደዚሁም ደግሞ ኦን ድራይቭ የሚባል አለ። ከዛም ካላችሁ ከዛ ኢንሰርት ማድረግ ትችላላችሁ። ሌላኛው ደግሞ እዚህ ጋር ሰርች ታደርጋላችሁ። ፎር ኤግዛምፕል እኔ ፋይተን ልበል። ፋይተን ስለ ፋይተን ያመጣልኛል። ስጨርሱ ኢንተር ትሉታላችሁ። ሰው እንደምታዩት ፋይተን የሚል አምጥቶልኛል። ምክንያቱም ኢሜጅ ክሊክ በማድረግ ኢንሰርት እንለዋለን ማለት ነው። ሰው ዳውንሎድ ያደርግና ወደ ቤተሰቦችን ፒክቸራችንን በዚህ መልኩ ኢንሰርት ማድረግ ትችላላችሁ ወይም እናንተ የምትፈልጉትን ፒክቸር ኢንሰርት ማድረግ ትችላላችሁ። በዚህ መልኩ ፕሪፔር ማድረግ እንችላለን። ሌሎች ነገሮችን አጀስት በማድረግ በዚህ መልኩ ፒክቸራችንን ኢንሰርት ማድረግ ትችላላችሁ። ሌላኛው የምንመለከተው ስክሪንሾትም ማድረግ ትችላላችሁ። ከቪዲዮ ሊሆን ይችላል፣ እንደዚሁም ከስክሪን ላያችሁ ሊሆን ይችላል። ከተለያየ ቦታ ስክሪንሾት በማድረግ ወደ ፓወርፖይንታችሁ
አድ በማድረግ ዶክመንታችሁን ፕሪፔር ማድረግ ትችላላችሁ ማለት ነው። ፎርዛም ብቻቱን ክሊክ እናደርጋለን። ስክሪን ክሊፒንግ የሚያለ ክሊክ እናደርግና ለምሳሌ እኔ ከዚህኛው ከስክሪን የምፈልገው ነገር ማለት ይሄኛው ለምሳሌ ጭኛቱን በፈልገት እኔ እንደዚህ እናደርግና እንቆርጣታለን ማለት ነው። ሶ እዛ አምጥተን ሩት ቤተሰቦች በዛ አይነት ነገር ከስክሪን ሹቶችን መጠቀም ትችላላችሁ። ሌላኛው ፎቶ አልበም ነው። ፎቶዎችን በአልበም መልኩ ፕሪፔር ማድረግ ትችላላችሁ። ፎር ኤግዛምፕል ይሄኛውን ክሊክ ብናደርገው ኒው ፎቶ አልበም የሚል አለ። ይሄኛውን ክሊክ እናደርጋለን። ሶ ፋይል ዴስክ ነው ያለን ወይም ከኮምፒውተራችን ኢንሰርት እናደርጋለን። ክሊክ በማድረግ ይሄኛውን የምትፈልጉትን ነገር ሰሌክት በማድረግ ወይም ሰሌክት ኦር በማድረግ ከዛ ኢንሰርት እንላለን። ስንጨርስ ጭኛቱን ክሬት እናደርጋለን ማለት ነው። ሩት ቤተሰቦች በዛ አይነት ነገር ፎቶ አልበማችንን ፕሪፔር ማድረግ ትችላላችሁ። ወይም ፎቶዎቹን ብቻ እንደዛ ነገር አድርጋችሁ ማዘጋጀት ወይም ፕሪፔር ማድረግ ትችላላችሁ ማለት ነው። ቤተሰቦች ለዛሬ ይሄን ይመስል ነበር። በቀጣይ በሌሎች ነገሮችን የምናየው ይሆናል። ለቻናላችን አዲስ ከሆናችሁ ፕሊዝ ሰብስክራይብ ማድረግ አይርሱ። ላይክ እንደዚሁም ኮሜንት ካላችሁ ኮሜንት ላይ አስቀምጡልኝ። ለዛሬ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ባይ ባይ።